የትምህርት ቤቶቻችን የስታንዳርድ ደረጃ ስንመለከት ካሉን 84 ትምህርት ቤቶች መካከል አንድ ትምህርት ቤት ብቻ ነው ደረጃውን ከግንባታ አጠቃላይ ፋሲሊቲ አኳያ የተሻለ ደረጃ ላይ አለ ብለን በአንጻራዊነት የምንወስደው። ሌሎች ከደረጃ በታች ወይም ደግሞ ከስታንዳርድ በታች ያሉ ናቸው። ከግብዓት አቅርቦትና ከአጠቃላይ ከመማሪያ ክፍል፣ ከቤተ መጻሕፍት፣ ቤተ ሙከራ፣ መጸዳጃ ቤት እና መሰል ማቴሪያሎች አቅርቦት አኳያ ደረጃቸው ያሟሉ አይደለም። ደረጃቸውን ለማሻሻል ያለንበት የስራ እንቅስቃሴ ደረጃ በክልሉም ባለ የስራ እንቅስቃሴ ከጭቃ ወደ ብሎኬት መገንባት አለብን በሚል መፈክር ሁሉንም ትምህርት ቤቶቻችን ከጭቃ ወደ ብሎኬት ለመቀየር ጥረት እያደረግን ነው። በሶስት አመት ውስጥ 50% ትምህርት ቤቶቻችንን ከጭቃ ወደ ብሎኬት እናደርሳለን ብለን አቅደናል። በዚህ አመት 16 የመጀመሪያ ደረጃ ትምህርት ቤቶችን እንገነባለን ብለን አቅደናል። 2 የሁለተኛ ደረጃ ትምህርት ቤቶችን እንገነባለን ብለን አቅደናል። በአዲስ 1 ሁለተኛ ደረጃ ትምህርት ቤት ደረጃውን የማሻሻል ስራ እንሰራለን በሚል ያቀድንበት ሁኔታ ነው ያለው። ከነዚህ መካከል በክንውን ደረጃ ስንመለከት ከ16ቱ የመጀመሪያ ደረጃ ትምህርት ቤቶች 12ቱን የመጀመሪያ ደረጃ ትምህርት ቤቶች ከጭቃ ወደ ብሎኬት ለመገንባት ጥረት ላይ ነው ያለ ነው። ለዚህ ግንባታ የተያዘ ባልማ 4.2 ሚሊዮን ብር እስካሁን ድረስ ወጪ የተደረገበት ሁኔታ ነው ያለው። በካፒታል ፕሮጀክት 2.1 ሚሊዮን ብር አጠቃላይ የማህበረሰቡ ተሳትፎ በቁሳቁስ ወደ ገንዘብ፣ ጉልበት ወደ ገንዘብ እና በጥሬ ገንዘብ 3.2 ሚሊዮን ብር ተሳትፎ ተገኝቷል። ደንበጫ ከፍተኛ ሁለተኛ ደረጃ ትምህርት ቤት በውስጥ ገቢ ለደንበጫ ተጨማሪ ግንባታ 1 ሚሊዮን ብር በጥሬ ገንዘብ ሰጥቶናል። ሌሎች ሙሉ ሳይክል ትምህርት ቤቶቻችን ላይ ደግሞ ከውስጥ ገቢያቸው 1.8 ሚሊዮን ብር በድምሩ ከውስጥ ገቢ 2.8 ሚሊዮን ብር ገቢ አድርገው ይህንን ወደ ወጪ ቀይረን ትምህርት ቤቶችን እየገነባን እንገኛለን። በካፒታል ፕሮጀክት ከእቅዳችን 2,775,000 ብር ነው አጠቃላይ እቅዳችን። ከእነዚህ ውስጥ ያው 2.1ን ተጠቅመንበታል። 6.75ቱን ወይም 675,000 ብሩን አሁን ያው ስራ ላይ ስለሆኑ እስከ በጀት አመቱ ማጠናቀቂያ ድረስ ወደ ተግባር እንቀይራለን የሚል እንቅስቃሴ ውስጥ ነው የምንገኘው። የግንባታ ጥራቱን ደረጃውን የጠበቀ ሆኖ እንዲሄድ የካፒታል ፕሮጀክትን እንደ ወረዳ እንገመግማለን። ባልማ የራሱን የቻለ ኮሚቴ አለ። የአፈጻጸም ደረጃውንም ባልማ ኮሚቴ እንገመግማለን። በእኛም በትምህርት ጽህፈት ቤት ማኔጅመንት በቲም ተዋቅሮ መስክ ስምሪት ተሰጥቶ የጥራት ደረጃውንና የስራ እንቅስቃሴውን እንገመግማለን። በወረዳው ደረጃም በፕላን ኮሚሽን ራሱን የቻለ የካፒታል ፕሮጀክት አፈጻጸም ምን ላይ እንደሆነ የመስክ ክትትልና ድጋፍ ያደርጋሉ። ከትምህርት ቤቶች የግንባታ ስፋት አኳያ የመሀንዲስ ብቸኛ አንድ በመሆኑ በጽህፈት ቤታችን ያለው ሁሉም ትምህርት ቤቶቻችን 100% ጥራቱን ተጠብቆ እየተፈጸመ ነው የሚል እሳቤንም የለኝም። የተወሰነ ውስንነት ሊኖርበት ይችላል። ይሄን እኛም እያየን በማኔጅመንትም በአጠቃላይ የካፒታል ፕሮጀክት ስብሰባችን ወቅትም ጥራቱን የጠበቀ እንዲሆን ግብአት እየሰጠን አሁን ላይ በአብዛኛው ያው የጥራት ደረጃቸውን በየሂደቱ እየተከታተል ጥራቱን የጠበቀ እንዲሆን ሰፊ የሆነ ሂደት ያለበት እንደሆነ ነው ለመጠቆም የምፈልገው። እንደ ደንበጫ ዙሪያ ወረዳና ከተማ አስተዳደር አልማ ጽህፈት ቤት በወረዳችን ብሎም በሀገራችን ያለውን የትምህርት ጥራት መጓደል እና ተደራሽነት እጥረት ለመቅረፍ ስትራቴጂክ የለውጥ እቅድ አቅዶ እየሰራ የሚገኝ የልማት ማህበር ነው። በመሆኑም ከዚህ የስትራቴጂክ እቅድ አመት ውስጥ የመጀመሪያውን አመት የ2012ን በጀት አመት እቅድ አቅደን እየሰራን ነው። በእቅዳችንም መሰረት 2 አጠቃላይ ሁለተኛ ደረጃ ትምህርት ቤቶችን በአዲስ መገንባት፣ ወደ 4 የሚጠጉ ደግሞ አጠቃላይ ሁለተኛ ደረጃ ትምህርት ቤቶችን የማስፋፊያ ስራ የመስራት ስራ ነው አቅደን የገባ ነው። በዚህ መሰረት አንጀኔና ገሊላ አጠቃላይ ሁለተኛ ደረጃ ትምህርት ቤት በአዲስ ለመገንባት ከያዝናቸው የሁለተኛ አጠቃላይ ደረጃ ትምህርት ቤቶች ናቸው። ለነሱም የመሰረት ድንጋይ ያስቀምጠናል። አሁን ሁሉ ነገር አልቆ የዲዛይን የማጸደቅ ስራውን ለህንጻ ሹም ተልኮ እሱ ጸድቆ እንደመጣ በጥቃቅን ለተደራጁ ወጣቶች በማስተላለፍ ግንባታውን የማስጀመር ስራ ለመስራት ነው
እየተንቀሳቀስን ያለ ነው። ከዚያ ውጭ የጨረቃ ዋድና የዘለቃ አጠቃላይ ሁለተኛ ደረጃ ትምህርት ቤት የማስፋፊያ ስራ የሚሰራባቸው ሶስት ትምህርት ቤቶች ናቸው። እነዚህ ትምህርት ቤቶች ላይ ኮቪድ 19 በፈጠረው ችግር ምክንያት ግንባታቸውን የማዘግየት ስራ ተሰርቷል። ከዚህ ውጭ የደንበጫ አጠቃላይ ሁለተኛ ደረጃ ትምህርት ቤት በአዲስ እየተገነባ ያለ ትምህርት ቤት አለ። እሱ ላይም የማስፋፊያ ስራ እየሰራንበት ያለ ትምህርት ቤት ነው። እንወንድ፣ አዲስ ዘመን፣ ወልማደግ፣ የወረዳ፣ የቡና፣ ለጀት፣ ሰረገላ፣ አስቴቦች፣ ኩርፋ፣ አንጀኔ፣ አርበኞች ትምህርት ቤት ላይ ግንባታ እየገነባ እንገኛለን። በቁጥር ወደ 10 አካባቢ የሚጠጉ ናቸው። እኒህ ትምህርት ቤቶች ላይ አልማ ወደ 3 ሚሊዮን ብር ድጋፍ ሰጥቶ ከትምህርት ቤቶቹ ካላቸው ውስጥ ገቢ እንደገና ደግሞ ከማህበረሰቡን በማስተባበር ግንባታቸውን እየሰሩ የሚገኙበት ሁኔታ ነው ያለው። የበጀት አመቱ እቅዳችን ግን የነበረው መጀመሪያ ላይ እንደገለጽኩላችሁ 2 አዲስ አጠቃላይ ሁለተኛ ደረጃ ትምህርት ቤቶች ገሊላና አንጀኔ፣ ደንበጫ፣ የጨረቃ ዋድና የዘለቃ 4 የማስፋፊያ ስራዎች አጠቃላይ ሁለተኛ ደረጃ ትምህርት ቤት እነዚህ ነበር። በ46 ሚሊየን ብር አካባቢ እንገነባቸዋለን ብለን ያሰብ ነው። ከነዚህ ውስጥ አሁን ወደ ግንባታ ልንገባ እየተንቀሳቀስን ያለ ነው። ያው የበጀት አመቱም ያለቀ ቢሆንም ገሊላና አንጀኔ ላይ የመሰረት ድንጋይ አስቀምጠን አሁን ሁሉን ነገር ጨርሰን ለተቋራጮች ለማስተላለፍ ነው እየሰራን ያለን። በዚህ በጀት አመት ወደ 46 ሚሊየን ብር አካባቢ ነው እቅድ የያዝ ነው። ከዚህ በጀታችን ውስጥ ለትምህርት ግንባታ ስራ ብለን እስካሁን ያስተላለፍ ነው ወደ 800 ሺ ብር አካባቢ ለደንበጫ አጠቃላይ ሁለተኛ ደረጃ ትምህርት ቤት አስተላልፈናል። ቀሪዎቹ ግን አንጀኔና ገሊላ አጠቃላይ ሁለተኛ ደረጃ ትምህርት ቤት በቅርብ ቀን የሚለቀቅ ይሆናል ማለት ነው። ወደ ግንባታ ሲገቡ የቅድሚያ ክፍያ ለእያንዳንዳቸው ቢያንስ ወደ 350 ሺ ብር አካባቢ፣ በድምሩ ወደ 700 ሺ ብር አካባቢ በጀት እናስተላልፋለን ማለት ነው። የማህበረሰቡንም ድጋፍ በቁሳቁስ፣ በጉልበት፣ በገንዘብ አስተባብረን እኒህን ትምህርት ቤቶች በተለይ አሁን መሰረት ድንጋይ ያስቀመጥንባቸውን ትምህርት ቤቶች ለመገንባት እየተንቀሳቀስን ነው። ከእነዚህ ከያዝናቸው ትምህርት ቤቶች በኃላፊነታቸውን ወስደው በቅርብ ክትትል የሚሰሩ የእርሰ መምህራን ባሉባቸው እንደ እንወንድ እንደ አንጀኔ ያሉ ትምህርት ቤቶች ላይ ግንባታቸው ኦልሞስት ወደ መጠናቀቅ ደርሷል። በ2011 በጀት አመት ከአባላት ከሰበሰብነው ሀብት ስራ እየሰራን ነው። በቁጥር ወደ 10 አካባቢ የሚጠጉ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤቶችን ደረጃ ለማሻሻል እኒህ ትምህርት ቤቶች ላይ አልማ ወደ 3 ሚሊዮን ብር ድጋፍ ሰጥቶ ከትምህርት ቤቶቹ ካላቸው ውስጥ ገቢ ከማህበረሰቡን በማስተባበር ግንባታቸውን እየሰሩ የሚገኙበት ሁኔታ ነው ያለው። ሌሎቹ ያው የዘገዩ ቢሆንም እንደ ወረዳም ድጋፍ አድርገንላቸው የሚጠናቀቁበትን መንገድ እናመቻቻለን ብለን ነው የምናስበው። በጀቱ የ2011 በጀት ከአባላት የተሰበሰበ ሀብት ቢሆንም እያንዳንዱ ላይ 4 የመማሪያ ክፍል ያለው አንድ ብሎክ ህንጻ እየገነባን ያለ ነው። የያዝንላቸው በጀት ወደ 4 ሚሊየን ብር አካባቢ ነው። አሁን ወደ 2.8 ሚሊየን ብር አካባቢ ስራ ላይ ውሏል። ስለዚህ የእቅዳችን አካል ተደርገው የተያዙት በሶስት አመት ውስጥ አልማ የወረዳውን የትምህርት ደረጃ በተለይ የመማሪያ ክፍሎችን ደረጃ ለማሻሻል 50% እናደርሳለን ብለን በያዝነው የለውጥ ስትራቴጂ እቅድ ውስጥ አካተን እየሰራናቸው ነው። እኒህ የተጀመሩት ግንባታዎች ጥናቀን ለሚቀጥለው አመት ዝግጁ ይሆናሉ ተብሎ ነው የሚታሰበው።